የተወደዳችሁ የእግዚአብሔር ቤተሰቦች የጌታ ሰላምና ጸጋ ይብዛላችሁ። እንዴት አላችሁ? እንዴት ቆያችሁ? እግዚአብሔር ዘመናችሁን ይባርክ። እኔ ወንድማችሁ መጋቢ ኤልያስ ጳውሎስ ቀባ ነኝ። ዛሬም በእግዚአብሔር ፊት ባለፈው ከጀመርነው ከክፍል 1 የቀጠለው ክፍል 2 ነው አሁን ይዤላችሁ የመጣሁት። ከመሳፍንት ምዕራፍ 6 ከጌድኦን ሕይወት ተነስተን እግዚአብሔር አምላክ በርግጥ እኔ ካንተ ጋር ሆናለሁ ካለበት ከእግዚአብሔር አብሮነት ተነስተን ፓርት 1 ላይ ኦር ክፍል 1 ላይ ወደ 4 ነጥቦችን አይተናል። አሁን ክፍል 2 ነው ዛሬ የምናየው ክፍል 2 ደግሞ እዛው ነው ያለው። እዛው ምዕራፍ 6 ቁጥር ከ16 ጀምሮ 17 ጀምሮ ወደታች ያለው ነው። እርሱም በአንተ ዘንድ ሞገስ ካገኘው የምትናገረኝም አንተ እንደሆነ ምልክት አሳየኝ፣ ወደ አንተም እስኪመለስ ድረስ ቁርባንንም አምጥቼ እስካቀርብልህ ድረስ እባክህ ከዚያ አትላወስ አለው። እርሱም እስክትመለስ ድረስ እቆያለሁ አለ። ጌድኦንም ገባ፣ የፍየልም ጠቦት የእፍ መስፈሪያም ዱቄት የቂጣ እንጎቻ አዘጋጀ፣ ስጋውን በሌማት አኖረ፣ መረቁንም በምንጭት ውስጥ አደረገ፣ ሁሉንም ይዘው በአድባር ዛፍ በታች አቀረበለት። የእግዚአብሔር መልአክ ስጋውንና የቂጣውን እንጎቻ ወስደ በዚህ ድንጋይ ላይ አኑር፣ መረቁንም አፍስስ አለው። እንዲሁም አደረገ። የእግዚአብሔር መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውንና የቂጣውን እንጎቻ በላ። የእግዚአብሔር መልአክ ከዓይኑ ተሰወረ። ጌድኦንም የእግዚአብሔር መልአክ እንደሆነ ያየ። ጌድኦንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔርን መልአክ አይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። ጌድኦንም በዚያ ለእግዚአብሔር መሠውያ ሰራ፣ ስሙንም እግዚአብሔር ሰላም ብሎ ጠራው። እርሱም እስከ ዛሬ ድረስ ለአቤኔዘራውያን በሚትሆነው በኦፍራ አለ ይላልና ቅድም እግዚአብሔር አስተሳሰቡን አመለካከቱን ኦር እኔ የተጠቃው ነኝ እንዲህ ነኝ አልችልም ሚዲያም እንዲህ ናቸው ከምለው እግዚአብሔርም ትቶናል ከምልበት ከአራቱ እነዚህ አመለካከቶች ነገሮች ውስጥ እግዚአብሔር ያወጣው ጌድኦን አሁን እግዚአብሔር እንደ አንድ ሰው አድርገህ ትመታለህ ካንተ ጋር ነኝ ብሎ ስላለው ቀጥታ ከኔ ጋር ያለው እውነትም የሚያናግረኝ እግዚአብሔር ከሆነ ማየት አለብኝ አለና ምንድነው ያለው? በደርሼ ላንተ የሚሆነው ነገር ይዤ ሰርቼ እስከምመጣ ድረስ ጠብቀኛል፣ እዚህ ቆይ። እግዚአብሔር ከሆንክ ትዕግስት አለ፣ እግዚአብሔር ከሆንክ ትጠብቀኛለህ። እውነት ምጠራኝ እግዚአብሔር ከሆንክ አንተ አትቸኩልም፣ ለዓላማ ፈልገኝ ከሆነ ለኔ ጊዜ ትሰጣለህ፣ ስለዚህ ጠብቀኝ ብሎ ወደ ቤት ሄደ ይላል። በዚህ አጋጣሚ አንድ ነገር ልንገራችሁ። አንዳንድ ጊዜ ጥድፍ አድርጎ ነፍሳችሁ በቃ እንዲወጣ የሚያደርጉ እንዲጮኝነት አሁን ጀምረን አሁን ካልጨረሰን የሚሉ አሁን ጀምሮ አሁን ካልተጋባን የሚሉ አንዳንድ ከእግዚአብሔር ያልሆኑ ሰዎች አሉ። ከእግዚአብሔር ያልሆኑ ሰዎችን የሚታቋቸው ያጣድፋሉ። ሌባም ስለሆኑ እና አንዳንድ ሌቦች ምን ይሆናሉ መሰላችሁ? ያፈጥናሉ። በቃ ቶሎ አድርጎ የቶሎ ቤት ነው የሚያደርጉት። እኔ አውቃለሁ አንድ ሰው አንድ እንዲህ ያለ ያሉ አንድ ትህት በዚህ 15 ቀን እንጨርስ ብሎ ወጥሮ ያዛትና አይ እግዚአብሔር ካልተናገረኝ ብላ አለቻሉ። ከዛ እኔ እግዚአብሔር ይናገረኛልና እንዲህ ህልም አያለሁ ብሎ ነገራት። ከዛ በኋላ ህልም አየሁ ብሎ በሳምንት በማይሞላ ጊዜ ውስጥ ይዞ መጣል። ከዛ ምን ይላታል? እኔ አበባ ይዤ በመስኮት ሲገባ አይቻለሁ ብሎ ሲነግራት ወንድሜ አለችው የእግዚአብሔር ቃል ሲናገር በበር የማይገባ ሌባ ነው ይላል። ስለዚህ አንተ በመስኮት የገባው ሌባ ነህ፣ የኔ አይደለም ዞር በል ብላ አባረረች ይባላልና ምን ሊላችሁ ነው? ከእግዚአብሔር ያልሆኑ ሰዎች ይጣደፋሉ። ጥልፌው ልክ የለም። አንዳንዴ ቸኮሎ ቶሎ አፍጥኖ ነው ነገሮቻችሁን እንትን የሚያደርጉትና አሁን ጌድኦን የገባው እግዚአብሔር ከሆነ ሪሊ የሚጠራኝ እግዚአብሔር ከሆነ ይጠብቀኛል አለ። አንድ ሰው እንግዲህ ጌድኦን ገበሬ ነው። በእርግጥ ቤት ሄዶ ፍየል አርዶ የሆነ ነገር ሰርቶ ይዞ እስከመጣ ድረስ መጠበቁ ቀላል አልነበረም። ስለዚህ ጠብቀኝ አለ። ቤት ሄዶ ሰርቶ ይዞ መጣ። ሲመጣ ምንድነው ያለው? የእግዚአብሔር መልአክ በዛ በድንጋይ ላይ እንዲያስቀምጥም እንዲያፈስም ነገረው። አፍስሰው አለ እዛ ላይ አደረገው ይልና ምን አደረገ ይላል? የእግዚአብሔር መልአክ ያንን ስጋውንና የቂጣውን እንጎቻ ወስደ በድንጋይ አኑር ካለ በኋላ መረቁንም አፍስስ አለው። ከዛ በኋላ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውንና የቂጣውን እንጎቻ በላ ይላል። አያችሁ፣ አብሮት የሆነው እግዚአብሔር ሰርቶ እስከሚመጣ በትዕግስት እሱን የጠበቀው እግዚአብሔር በሁለተኛ ደረጃ ላይ ይዞ የመጣውን መሥዋዕቱን ተቀበለው። እሳት ወጥቶ መብላት ማለት እግዚአብሔር የጌድኦንን መሥዋዕት ተቀብሏል ማለት ነው።
መሥዋዕቱ ተቀባይነት አግኝቷል። መሥዋዕቱን እግዚአብሔር ተቀብሏል። መሥዋዕቱ በእግዚአብሔር ዘንድ ትክክለኛ እንደሆነ እሱም ትክክለኛ ሰው እንደሆነ አሁን ገብቶታል። ከዛ በኋላ ጌድኦን እሳት ወጥቶ ሲበላው የእግዚአብሔር መልአክም ከዓይኑ ሲሰወር ጌድኦን እንዲህ አለ፣ ወዮልኝ አለ። ባይዘው ታምር እየሰራበት ወዮልኝ ይላል። በጣም ፈሪ ሰው ነው፣ ፈርቷል እዚህ ጋርና በቃ መሞቴ ነው አለ። የእግዚአብሔር መልአክን ፊት ለፊት አይቻለሁ፣ ሊሞት ነው ሲል እግዚአብሔር እንዲህ አለ፣ አይዞህ አትሞትም አለ። ሰላም ላንተ ይሁን፣ አንተን ሊገልጽ ሳይሆን ላስጀምሪ ነው የመጣሁት። እኔ ገዳይ አምላክ አይደለሁም፣ እኔ አስጀማሪ ነኝ። ማስጀምር የማሰራ እንጂ የሚገድል አይደለሁም አለ። ስለዚህ ሰላም ላንተ ይሁን አለው ይልና ጌድኦንም መሠዊያው ሰራለት ይላል። እዛ መሥዋዕት አቀረበ። አንደኛ ቤት ይዞ አዘጋጅቶ ይዞ መጣ። ሁለተኛ መሥዋዕት አቀረበ፣ ተቀባይነት አገኘ። በሶስተኛ ደረጃ እዛው መሠዊያው ሰራ ይላል። መሠዊያው ስሙ ማን ይላል? እግዚአብሔር ሰላም። እግዚአብሔር ሰላም የሚል መሠዊያ ሰራለት ለእግዚአብሔር ይላል። በጣም ደስ የሚል ነው። ይዞ መጣ፣ ተቀበለው። ከዛ ሲያይ ደግሞ ሲደነግጥ እግዚአብሔር ሰላም ብሎ ስም አወጣለት ለመሠዊያው። ባይዘዋይ ለጌድኦን የተገለጠውን መልአክ የሚለው ሊትራል እንጂል እንዳልሆነ ነው ብዙ ታሪክ ላይ ሲታጠኑ የሚያሳየው። ለአጋርም የሚያየኝ በሆኑ አየሁትን ብላ የተገረመችበት ለጌድኦንም የተገለጠው በቲዮፓኒ ይለዋል። ቲዮፓኒ ማለት በእንጂል ኢሜጅ ወር በመልአክ መልክ ወር መልአክ መስሎ ጌታ ኢየሱስ በብሉይ ኪዳን ላይ ሲገለጥ እንደነበረ መጽሐፍ ይናገራል። አለ ለነ ዳንኤል መልአክ ብራው የተላከ ሊትራል ገብርኤል ኦር ሚካኤልን እግዚአብሔር የላከበት መጽሐፍ የሚያወራው ክፍል አለ። ግን አሁን የነ ጌድኦን እና የአጋርን ሲታዩ ቀጥታ መልአክ መሥዋዕትን አይቀበልምና ቀጥታ እዛ ቦታ ላይ ቲዮፓኒ ይላል። ቲዮፓኒ ማለት ክርስቶስ በብሉይ ኪዳን ላይ መልአክን መስሎ የተገለጠበት በዚያው ኢየሱስ ገብርኤልን መስሎ የተገለጠበት ቦታ አለና ኢየሱስ እንደተገለጠለት ይናገራል። የተገለጠው ግን ሊገለው አይደለም፣ ሊያስጀምረው ነው። ስለዚህ ዘንድሮ ተገልጦ ያስጀምርሃል። ተገልጦ አይገልህም፣ ተገልጦ አይነቅልህም፣ ተገልጦ ግራ ያጋባህም። መሥዋዕትን አንተ የምታቀርበውን ይቀበላል፣ አንተንም ደግሞ አገልግሎትና ከፍታን ያስጀምርሃል። ስለዚህ ጌድኦን መሠዊያውን ሰራና አሁን በአራተኛ ደረጃ ላይ ጌድኦን የሚሆን የሚገርም ነገር አሁን ለእግዚአብሔር የሚሆን መሠዊያ ከሰራ በኋላ አሁን እምነቱ ተነሳስቷል። ውስጡ ላይ ያለው አቅሙ ቅድም እግዚአብሔር የተናገረው ነገር አክት ማድረግ ጀመረ። አሁን ጌድኦን ቀጥታ በቃ ለእግዚአብሔር ዓላማ የሚሆን ነገር ወደሚሰራበት ስቴፕ ውስጥ ገባ። ያ ስቴፕ ምንድነው ካላችሁ በዛ ምድር ላይ እስራኤላውያን እግዚአብሔርን ትቶ ለባዓል የሰሩት መሠዊያ ነበርና ያንን የተሰራለትን መሠዊያውን የማፍረስ ስራ ጀመረ። ኢየሱስ ጌታ ነው። ከዚህ በኋላ ምድር ላይ አንድ አዋጅ አውጃለሁ። ከእግዚአብሔር ውጪ የሆነ ለእግዚአብሔር ያልሆነ ሰዎች ለራሳቸው ክብር፣ ሰዎች ለሆዳቸው፣ ለታሪካቸው፣ ለዝናቸው የሰሩት መሠዊያ በምድር ላይ ይፈርሳል። እግዚአብሔር ያፈርሰዋል። የሚፈርስበት ጊዜ ደርሷል። በኢየሱስም ከኢትዮጵያ ምድር ላይ ይፈርሳል። የግለሰቦች ስም ገናና ሆኖ የኢየሱስን ስም ያሳነሰ፣ ግለሰቦች ጎልቶ ታይቶ ኢየሱስን ዝቅ ያደረጉበት፣ የኢየሱስም የማይጠራበት ማንኛውም መሠዊያ ከኢትዮጵያ አብያተ ክርስቲያናት ላይ ከኢትዮጵያ ምድር ላይ እግዚአብሔር ያፈርሰዋል። ይፍረስ በኢየሱስ። አፈረሰው ይልና እንዲህ ይላል ቁጥር 25 ላይ እግዚአብሔርን በዚያች ሌሊት የአባትህን በሬ 7 ዓመት የሆነውን ሁለተኛውን በሬውን ውሰድ፣ የአባትህ የሆነውንም የባዓል መሠዊያውን አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ ዓፀድ ቁረጥ፣ በዚያም ኮረብታ አናት ላይ ለአምላክ ለእግዚአብሔር መሠዊያ አሳምረ ስራ። አሳምረ ደስ አይልም? የባዓል ይፍረስ፣ የእግዚአብሔር ይሰራ። እዛው ለባዓል ሰዎች ሲሰግዱ ሲወድቁለት በነበሩበት ስፍራ ላይ ለኔ ስትወድቅልኝ ማየት ይፈልጋል። መሠዊያ ሰርተህ ለኔ እዛው መሥዋዕት አቅርብልኝ፣ ለዛው ከአባቴ በሬ። ከዛ በኋላስ በዛው አሳምረ ስራ ካለ በኋላ ሁለተኛውን በሬ ውሰድ፣ በዚያም በቆረጥከው በማምለኪያ ዓፀድ እንጨት ላይ የሚቃጠለው መሥዋዕት አቅርብ አለው። ጌድኦንም ከባሪያዎቹ 10 ሰዎችን ወስዶ እግዚአብሔር እንዳለው አደረገ። የአባቱን ቤተሰቦች የከተማውን ሰዎች ስለፈራ ይህን በቀን ለማድረግ አልቻለም። ነገር ግን በሌሊት አደረገው ይላል። በሌሊት ላይ ፈጸመው ይላል። የባዓል መሠዊያ አፍርሶ ለእግዚአብሔር እዛው መሠዊያው ሰራ ይላል። አያችሁ እግዚአብሔር አብሮ ሲሆን በእርግጥ ካንተ ጋር ሆናለሁ ያለው እግዚአብሔር አንደኛ መሥዋዕት ይዞ እስከመጣ ጠበቀው። ትዕግስተኛ ጌታ፣ ትዕግስተኛ አምላክ፣ ትዕግስት ባህሪው የሆነለት ጌታ፣ ታጋዡ እግዚአብሔር፣ ታጋዡ ጌታ። በሁለተኛ ደረጃ ላይ ያንን ይዞ መጣውን መሠዊያ እሳትን አስነክቶ እሳት ወጥቶ በላው ይላል፣ ተቀበለው። በሶስተኛ ደረጃ ላይ እዛው ለእግዚአብሔር መሠዊያው ሰራል እግዚአብሔር ሰላም ብሎ። በአራተኛ ደረጃ ላይ ለእግዚአብሔር ከእግዚአብሔር በተቀበለው በዛ ድምጽ ያማረ መሠዊያ ለእግዚአብሔር ሰርቶ ግን በተቃራኒ ደግሞ የባዓልን መሠዊያ አፈረሰ ይላል። የባዓልን አፍርሶ ነቃቅሎ ጥሎ ለእግዚአብሔር የሚሆን መሠዊያው ሰራ ይላል።
እግዚአብሔርን አከበረ ይላል። የባዓልን አፍርሶ የእግዚአብሔር ሰራ ይላል። ዛሬ አንድ አዋጅ አለኝ። እግዚአብሔር አብሮን አለ። ከዚህ በኋላ አገልግሎታችንን መሥዋዕታችንን እግዚአብሔር ይቀበላል። እግዚአብሔር ይጠብቀናል። እግዚአብሔር አቅም ይሆንልናል። ለእግዚአብሔር ያማረ መሠውያ እንሰራለን። የጠላትን መሠውያ እግዚአብሔር የማይጠራበት ማነኛውን መሠውያ ከምድር ገጽ ላይ እግዚአብሔርም ያጠፋዋል፣ እኛም እናጠፋዋለን፣ እናፈርሰዋለን። ኢየሱስ ጌታ ነው። እግዚአብሔር ዘመናችሁን ይባርክ። ክፍል 3 ደግሞ ይቀጥላል። ከዚህ በኋላ ክፍል 3 ደግሞ ቅርብ ጊዜ ይዤላችሁ እመጣለሁ። እግዚአብሔር ከእናንተ ጋር ይሁን። ጌድኦን ሕይወት መሰረት ባደረገ በርግጥ ካንተ ጋር ነኝ። እግዚአብሔር ካለበት ክፍል ተነስተን ነው ይሄን እያየን ያለ ነው። ሻሎም ብያለሁ። ሳብስክራይብ እያደረጋችሁ ሼር እያደረጋችሁ ቀጥሉ። እግዚአብሔር ከኛ ጋር ነው። በጣም ወዳችኋለሁ። ጸልይላችኋለሁ። እናንተም ጸልዩልኝ፣ ደውሉልኝ፣ ደግሞ ደግፉኝ፣ አግዙኝ፣ ከጎኔ ቁሙ። እግዚአብሔር በነገር ሁሉ ስኬትን ይስጣችሁ። ሻሎም። ወንድማችሁ ፓስተር ኤልያስ ጳውሎስ ከኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ከአዲስ አበባ